سلام ایتالیا یه چهارتا که تهیه کردم چهارتا که تهیه کردم سیواستوپول فیلموچ که ایتالیا تلویزیون مزنا یاگر به متقابل زودتر به یه سامنتو به سه ساعت کربن لاتوار یه زاره اون کدایی دکم و چیک بات آم مودیو ما که رو نه به میاو بات آمی بزود تا که تهیه چینی آفر راو وندم درجه هایلینو درجه هایلین لاستو کیف کادر لینج اندان دوباره میاد بزود چینی میاست دستی که لوت یلم دوایم دمو یاک از در زار لاتچو اندم تادل هنو یه نکوت یه بار رکوتی بار رکال یه چه آت همی داشتیم سفی یک اون نگر مساحتیم یه تیلی لینم یه زاری اونگ داشتیم یه هنگ تگا برای سوترات ناتگات تلاب سوال بغل بحریو اکبروتو یه اونت انجی یه ماس مسلای دللم لنه بچای میلاست ساسب یرلو لک الدو لزا لک اون نگرو مکنیت مبجت یچلال یه راسون ملی انم تاوشا بدمیو انگواست آدم کوسفوال بیازو یه میادل دیسر بزوج تشاگروال قلدم قم نگرم بایی بوتاچو يسمرو لطال، يدم كل لطال. انگداتشن تسفرو تاكوترو يمالكو تزتاوچننا قم نگرو تشالوت. كزيه اللفاسيل كراسو ينورت كبوست واتو يلوچنم يهوت بمكرنا بتقساس يميدقف بمهونم وداجه بزونو. كوميديان درجي هايلي. ايو تاريخي نزيول اندبت. تاریخی باید چلو گلیت کنم. اشی آنتن بزیه عرفتن اگر مگلیت یان سال بدم آنت بدم بزرگ نه آنت تمرت بیت نه آنت یه خواهی آمد بله اسرائیلم دیزه نوزی گفیل لفته کوچال کو آنتن من نگاه کر آنتن اینترفیو ما رگل نی بدم تل کبر نه میکنیم بان تجربه بزرگ سویش تشاگر ولی نه آنتن باند به سوستا انکس مگلیت بدم کبر نداره جی هنوم انگدای هونه بدیگامی سلته گناهی نیچ آوتا انگدا کال سلوان کجیکبت آم بتام آمیزه گناه لودری. آنیم کجیکبت آم نم آمیزه گناو با یه بیت آچونو لتریفشون لامی کتاتلوتم آنیم سلامتم من نگری لبینی آچر نگری نورا. آنتا تابون اینن یه بتره یه سینما اون تاب گنبارک ادامون نفرک اداجونه آهول لال لبتونی تا تلوکون استوا تو آرگوال گنیال تزم مرال لنه بزیگات آمی یه می ملکت هولو لامس گناهی گبل. أهلا لبت نحن ورفيت لما يهدو مولو تلك تمرتي يسات أنا هنا أني ما أنت هذا قبل ما كمتي أبرن أتاتشين بمدرجاتين بتأم دستني يعني إشتري بتأم عم سجن الله يوم جم نرى وطية كي تدار نديتنا يموكال إيه يموكال تو بتأم يموكال المهم متيك عم سان دامتي سنة هم سمت أي مولا سلزي لالف تام سان دامتات بردونا برمالت أو اوناتن اوناتن اشی حالا گبون دیگه بو بذار گات آمی اساس سوال اندی تا گی نیات ولی بیتن کام سا اندامت فلگا بود حالا اسرارت همت به فیت نمون تو آبوق او گری نی تو چی ناست مرن بر وند موچی منامن ماست مرن بر بینی نسون مسمراسی جی اینفرستی از گب بچه کجا و دسرات چوس کمیگا بود راس یه بیست سه بطلوق او سلام کن نه حالا فی نسل بر بینی تدار رای بزوم تو کره سرارک قیه هونا یه نسایفم یه نمانم مچ آچه هونگ کن گزیو فقدو گزیابیر فقدو خودن نگرانگه آن دید دستی لال مسئله تا وقت آو پس انسان نام بیت متقابل آو راسو بیتار لام دال موت آتول لاست الان قان موت آتول لاست الان قان پس انسان نام متقابل مالات بیت ایمو کلا عارف دست اشی مچه نت ابک لج ویسون ماریم نات متاقو، لماریم نیست اوت سلزی ماریم باغ بابو یه تک تاتلیشن. سلزی آن دکان نه لنا گوتره. گدیلال گدیلال. اشی داری. سنتامه تو نه به کمدی سر. اوه گریم مرتیس نم. از گن بدم سرای تابلو گن زم مغنا میابی سیزو اسرات این سباز تاین. به چپ کوتاتر تاساس کزام گزیجم رونو کدی. ماسلاتنو ماسلاتنو آسلوت اسرات ای سوازت اینو اسرات ای سوازت اینی سلاس آندامت کمدی کمدی بزاون تو نه سنت سواسک سنت سواسک کنال کی اسک میشه کلندال لولو دست مایلو وی مای مچولی نورچلال گن اخزایبری مسکن نبسون مارو که ابتدی گرام آبرن بنا برن گزی با پرسن سن نوسدو که سباب پرسن توم بلای کازنانن ازنانن بلند سلام مناسب بزوهانون ازنانی چالو بی جاست بالو گدی سنور سسارا مایت ماچو مای ماچو کالو لمو منم مارک سلام مای چالی رو چون
ማስተዋልና ማየት ነው የሚጠበቅባቸው እኔ ግን አሳክቻለሁ ብዬ አስባለሁ ካንተና ከሀብቴ ማን ነው ቀድሞ ወደ ኮሜዲው የሄደው ከዛ በኋላ ደግሞ ማን ነው አብረን እንስራ ብሎ የጠየቀው እንግዲህ እኔና እሱ አንድ ቀጠና ውስጥ ነበር ቀጠና ሁለት ይሁን አንተም እኛ ጋር ነበርክ መሰለኝ እዛ ቀጠና ውስጥ የተወሰኑ ከፍተኞች በአንድ ቀጠና ስር ይሆናሉና የኛ ከፍተኛ 3 ነው እሱ ከፍተኛ 2 ነው ታገል ሳይፉም አለ የቀጠና የከፍተኛ ውድድር ተዘጋጅቶ ከዛ በቀጠና ደረጃ ለነወዳደር ስንመጣ ነው ተገናኘነው 1979 በነገር ላይ ኤክስክሉሲቭ ላንተ ለመጀመሪያ ጊዜ የምገልጸው ሀብቴ ምትኩ ኮሜዲያን አልነበረም ገጣሚ ነው እኔ ነኝ ያለ ገጣሚ ነው በቅርቡ መጻፉ ይወጣል በቅርቡ ብዙ ነገሮች እንትል ይላሉ ወደ ኮሜዲ እንዲሳብ ወይም ወደዛ ውስጥ እንዲገባ እኔና ታገል ነን ግፊት ያደረግነው ብድ ያለ ገጣሚ ነው ብድ ያለ ደራሲ ነው ይጽፋል ግጥም በተለይ ግጥም ይጽፋልና ይሄን ከዚህ በፊት ተናግረው አላቀም ሌላ ቦታ ከዛ አብረን ወደ ኮሜዲው ለመግባት ኢትዮጵያ ቴሌቪዥን ማስተዋቂያ ወጣ ማስተዋቂያውን ተከታተለን ሄድን እኔ ታገልና እሱ ተቀጠረን እኔ ማልጠየቅኩ እሱ ማልጠየቀ በግድ መስራት አለብን ምክንያቱም ከኛ ፊት ለመነና አለባቸው እንግዳ ዘር ነበሩ ስለዚህ እነሱ የኛ ሮል ሞዴል ናቸው እነሱን አይተን በዛ እንትኑስ ተቀጠረን እነሱ ወደ አሜሪካ ለመሄድ ያኮበኮቡ ነበር እኛ ተከተልን እኛ ገባን ከዛ በኋላ እንግዲህ አብረን መስራት የጀመርነው አው እና የዛን ጊዜ ግርም ይለኛል ማንንም አይሰቀም ነበር ማንም አይሰቀም ነበር ያኔ እነ ለመነ ተለምደው እኛ ስነው ኡህ መጡ ደሞ እነዚህ የተባለን እና መትጋት ጥሩ ነው መልፋት ጥሩ ነው በዚህ ሙያ ላይ ያሉ በሌላ ሙያ ላይ ያሉ ባይሰለቹ ጥሩ ነው መትጋት መልፋት ጥሩ ነው አንድ ቀን ለምታገኘው ነገር ታገኛለና እናቴ ራሷ ታይም ነበር የኛ ዝግጅት እና ኡህ መጡ ይያለች ከዛ እንደ ልጅሽ እኮ ነኝ ይያልኩ ማለት ነው ያስገድድ ከነበረው በግድ በግድ ማስከፈተው እሺ እና በዛ እንትን አለ አብረን መስራት ጀመረን ያው እንደምታውቀው ማለት ነው እስከ እስራኤል የዘለቀ ከዛም በላይ ለሆነው ሁሉ ታቃል የሐሳብ አመንጭ ብዙ ጊዜ ወሬ ከውጭ ሰማ አክቲንግ ላይ ደረጃ የሚችለው የለም ምንም ነገር መሆን ይችላል ሐሳቦችን ብዙ ጊዜ ኮሜዲዎቹን ሐሳቦች ጽፎ የሚያመጣው ደግሞ ሀብቴ ነው የሚባል ነገር ነበርና ምን ያህል እውነት ነው እንግዲህ እሱ አንደበት የለው እኔ ነኝ ማለት ይችላል ዋው የሁለታችንም ስራው ምክንያቱም እሱም ሲያመጣው እኔም ሳመጣው ሁለታችንም አንድ ላይ ለሚሆነው ነገር አድርገን ነው የምንሰራውና እሱ አሁን አንደበት ስለሌለው እኔ ነበርኩ ምጽፍ የነበረው አረ እሱ ብዙ ምናም ማለት ይችላል ግን ፈጣሪ አለ የሁለታችንም እሺ ደስ ይላል እኔ በግልም ስንገናኝ በሙያህም ላይ በመድረክም ላይ በቴሌቪዥንም ላይ እንደማንኛውም ኢትዮጵያዊ የቀልድ ታዳሚ ነኝ ግን በግል ተገናኘን ባጋጣሚ እስራኤል ሀገር እኔ ፊልም ላሳየጄ አንተ ኮሜዲ ልትሰራ አንተና ሀብቴ ኮሜዲ ልትሰሩ ትዝ ይለኛል ሀብቴ መጀመሪያ የታመመው ያኔ ነበር እና እንደው በዚህ አጋጣሚ ላመሰግንህም ጥንካሬህን መመስከር ስላለብኝ ነው የምናገረውና የኔ ፊልም ከእናንተ ኮሜዲ ቀጥሎ ነበር የሚታየው እና ፍቅር ሲፈርዳ እናንተ መጀመሪያ ኮሜዲ ታሳያላችሁ ከዛ የኔ ፊልም ይቀጥላል ከዛ ሀብቴ እና አንተ ተራ በተራ ይወጣችሁ መቀለድ ጀመራችሁ አንዱ ለሶስት ቀልድ ከቀረበ በኋላ ሀብቴ ተራው ሲደርስ መድረክ ላይ ወደቀ ከእስራኤል ድረስ ሰዎቹ አምጥተዋቸዋል ማነው ከኢትዮጵያ ድረስ ወደ እስራኤል ሰዎቹ አምጥተዋል ህዝብ ከፍሎ ገብቷል ወንድም አብሮ አደግ እስራኤል ባልደርባ ወድቋል አስደንጋጭ ክስተት ነው ከዛ ጎትቶን ወደ መድረክ ጀርባ ካረግነው በኋላ ምንም ሰው ሳያቅ የቀልድ ስራህን ጨርሰህ ሰውን አስቀህ አንድ ሰዓት ከ20 ከጓደኛ ከወደቀ በኋላ እኔ ስራህን ስለማቅ ድምጸትህ ውስጥ ጭንቀት እንዳለ ያስታውቅ ነበር ግን ያንን ጥንካሬህን በጣም አክብር ያለውና ይሄ የሚያሳየው ለሙያህ ያለህን ዲሲፕሊን ነውና ከወንበሬ ቆሜ ላመስግነህ በጣም ትልቅ ስራ ነበር በጣም ነው አመሰግነው በጣም ነው ቴዲ በጣም ነው አመሰግነው ያ ወደ ኋላ ሄደን እንትን እንዳንል ተመልካቾችን እንትን እንዳንል እንጂ ያ ፈታኝ ወቅት ነው በጣም ያሳዝናል ያስደነግጣል ግራ ያጋባል ግን ያንን ተወጥተህ መምጣት መቻል በራሱ ትልቅ ነገር ነው የተማርኩበትም ነው ይከብዳል
ይከብዳል። እሺ ስንት ካሴቶች ሰራ? ወንጃ ነኝ ብዙ ነው። እኔና አብቴ ኤሌክትራ ሚኒማም 4 VHS ይኖራ 4 5 VHS ይኖራ ከዛ ማስተር ሳውንድ ደግሞ 1 2 ዲቪዲ አለን። አሜሪካን ሀገር 2 አለን። እንደገና እንንጃ ከዛ ከዛ በኋላ ሙያሽ ምናምን ደግሞ አንባሰላለን። ከ10 15 አይበልጥ 15 ካሴቶች ሰርታለሁ። ይኖራል 15 አልበሞች ሰርታለሁ። በኮሜዲ ሙዚቃዎች የተለያዩ አጫጭር ጭውውቶች ምናምን ያሉበት ስታንድ አፕ ኮሜዲም ያለበት ምናምን ማለት ነው። አሁን ደግሞ በፊልሙና በቴሌቪዥኑም መጣል። እስቲ ፊልሞች ምን ያህል ሰራ? አልቆጠርኳቸው እኔ ገንዘቡን ነው የምቆጥረው። ስንት ፊልሞች እንደሰራ አጣቀም? አዎ ማስተውሶ ለምን ስንት ብር ሰራ? እሺ ምስቲ ያየች ነው ይሄን ፕሮግራም? እ ምስቲ ያየች ከሆነ ምንም አልሰራም። ያየሽ ከሆነ ምንም አልሰራሁም። እኔ ተበብር ነው የሰራሁት። በነፃ ተባብረህን? አዎ ማለት አዎ። ደግነቱ ከኔ ጋር አልሰራም ብዬ ነው። አዎ ደግነቱ ከኔ ጋር አልሰራም እንዳል። እኔ በጣም ምናፈቀው ካንተ ጋር መስራት ነበር ግን ዘጋኝ። እንሰራለን አንተጠራጠር አንድ ቀን እንሰራለን። እኔም ምኞቴ አንድ ሙሉ ወጥ የኮሜዲ ስራ ሁሉ ጊዜ አውርተናል። አዎ ማንንም እኔን የፈተነኝ የለም። ማንንም እኔን ኤክስፕሎይት ያደረገኝ የለም። ማለት እኔ በምፈልገው መጠን አልሰራሁም። እስቲንግ በመፈልገው መጠን ስለ ብሰራ እንዴ በጣም በቃ ብሰራ ደስ ይለኛል። ግን በቃ አጋር ተዋናይ ነው የሚያደርጉህ ወይ ሰፖርቲንግ ምናምን ነው የሚያደርጉህ የሆነ ቦታ እንደዚህ ነው የሚያደርጉህና ወጥፍ ነው የምትለው? አዎ በቃ አንድ በጣም ደስ ብሎኝ ሰራሁት። አብቴ እንደሞተ 40ውን ልክ እንዳወጣው የሰራሁትና በጣም ደስ ብሎኝ ሰራሁት። አያስቅም ኤልያስ ሙላለም አያስቅም። በቃ ሙሉ ለኔ ነው የሰጠኝ። በቃ እዛ ጋር ራሴን አግኝቼዋለሁ፣ ራሴን ፈትኜዋለሁ። ከዛ በተረፈ ማንም የፈተነኝ የለም። አጣል አንተም መጠየቅ በጣም ይከብዳል። አራ ይከብዳል። የመጀመሪያው ቀልድ መጀመሪያ ለሰው ለ10 ሰው ሊሆን ይችላል፣ ለ10 ሰው ሊሆን ይችላል። መጀመሪያ ያወራሃት ቀልድ ምንድናት? አራ እንጃ ብዙ ነው። እኔ መጀመሪያ ቀይ ሰው ያሳከበት ቀልድ አራ ቆይ እንዴ ትምህርት ቤት ነው የምጀምረው? ምን ደሞ የምጀምረው? ከዛ ሰፈር ውስጥ ነው የምጀምረው? እንደዚህ ተሰብስበ ነው የምጀምረው? የመጀመሪያው አራ እንጃ አውራለን ሲምታስተውሳትን እሺ እንጃ ብቻ የመጀመሪያ ነው። አንድ ጓደኛ አለ ዮናስ ነው፣ ኢንጂነር ነው። አሁን ከኔ ጋራ በጣም ቤተሰብ ነን። እሱ ዩኒቨርሲቲ ተመርቆ የመጀመሪያ ስራ ይዞ ደሞዝ ምናምን ይዞ እኔ ገና ምንም ስራ ምንም የለም እና የመጀመሪያ ደሞዙን ለሁለት ተካፍለን ነው መጠጥ ቤት የምንገባው መዝናኛ ቦታ። ከዛ ስንከፍል እየተጋደልን ነው የምንከፍለው። ረፍረፍ ይረፍ እየተባባለን በሱ ገንዘብ። አዎ በሱ ገንዘብ ረፍ። ቅድም እዛ ከፈልክ አይደል እንዴ ምንም ሆናል ምናምን እየተባባለን ምናምን ነው የምንከፍለው። እና እኔ ከከፈልኩኝ ከወጣም በኋላ 130 ቀርቷል እሺ ይለኛል። የራሱ ገንዘብ ነው። አንተ ያዝና ክፈል ምናምን ስለው አይ በቃ ስንጋደል ደስ ይላል ምናምን እንዴት ይዋደዳሉ ይሉናል። እና እንዴ ጥሬ ስጋ ገዛንና ጥብስ ምናምን ነገር ሰርተን አንድ ኤርሚያስ የሚባል ጓደኛ አለን አብረን እሱ ባለ ደሞዝ ስለሆነ እኛ ስራ ስለሌለን ብዙውን ጥብስ እሱ ወሰደ። ከዛ ለእኛ እችን የምታክል እንጀራ ሰጠንና በእጃችን እዛ ላይ አራት ስጋ አድርጎ ሰጠን። ሚጥሚጣ ከዚህ አድርጎ በቃ እንጀራ እጃችን ላይ ከዛ በላሁ። የመጀመሪያ ቀልድ ማስታወሰኑ ስጋውን በላሁና ዝም ብዬ ቁጭ ብያለሁ። ከዛ አየኝ ዮናስ ምንድን ነው ሲለኝ አይ ትሬ ልመልስ ነው አለ። እችን ነው ማስታወሰው። እችን አስታውሳለሁ። በቅርቡ አሜሪካን ሀገር ሄደ ነበረ፣ ቀልዶች አቅርበሃል። የመጨረሻው ቀልድ ምን ነበረ? እዛ አሜሪካን ሀገር ያቀረብኩ ቀልድ መጨረሻ የሰራ ነው ከክቤ ከመስኪ ጋር አትላንታ ነው የመጨረሻው ቀልድ። ኦኬ ሂጄ ደግሜ የሰራው ነበረ። በቃ እንግዲህ ልበለው አንዱ ፓራሹት ሊገዛ መጣ። ፓራሹት አለህ አለው። አለኝ። እስቲ እንዴት ነው ምናምን ነገር አለው። ይኸው ዋጋው ይሄ ነው፣ ይሄ ነው፣ እንደዚህ ነው፣ እንደዚህ ነው። አጠቃቀሙ እንዴት ነው? በቃ ይህን እንትን ትለብሰዋለህ እንደዚህ። ልክ ከአውሮፕላን ወይ ከሄሊኮፕተር እንደወረድክ ከዚህ ቢጫ አለ፣ ከዚህ ቢጫውን ሁለቱን ትስባቸዋለህ። ከዛ በራሱ ጊዜ ይዘረጋል ምናምን አለው። ኦኬ ስንት ነው አለ። ከፈለው
ከዛውን ተቀበለና ሰውየው ቃውን ተቀበሉ ሄደና ተመልሶ መጣ ቆይ ምን ስስበው ይዘረጋል ነው ያልከኝ አዎ ስብዮ ባይዘረጋ ሲለው ናና ቀይርላለሁ አሜሪካ ሀገር እንደሄድ ትንሽ ደንግጠ ነበር ይባላል የመጀመሪያው መድረክ ላይ በተለይ በሁለት ምክንያት እሺ ከዚ ጋሪ የገፋው ኤርፖርት ስገባ የባለቤቴ አባት ሞቱ እና ይሄን ሰምቼ ነው እኩት ገና ኤርፖርት ሆነ ነው ኤርፖርት ሆኛ ነው የሰማሁት መመለስ አቻለም ደሞ መቀበያር ምናምን ትችላለህ ግን ኤክስፓየር ሊያደርግ ነው የተሰጠኝ ቪዛ ኦ መሄድ ደሞ አለብኝ አሁን በዚህ ቦታ ላይ አንድን ሰው አሰብ ጥንካሬን እስራኤል ታገኝ በቃ አይርኩኝ ሲድዛ መድረክ አለኝ ዲሲ የመጀመሪያው መድረክ በቃ እንዳትናገሩ አዎ እንዳትናገሩ ምናምን ተብሏል ነክበበው ያቃሉ ማን ነው አንተ አልሰማህም አይ እኔ አውቃለሁ እና የገባውን ኦዲየንስ እንትና ሳቅ ተናገረ ከሀዘን የመጣው የባለቤቱ አባት ሙቶ ምናምን ነገር ብሎ ተናገረ እና ኤቭሪባዲ እንትን አለ በቃ ወጥቼ እንደምናችሁ እናም ነገር ስል እኔ መነገሩን አላቀ ዝም ሲሉ አልቻልኩም እንደ እኔ አልኩኝ እንደ የሚያስቅ ነገር ነው የነገርኳቸው ለምንድን ነው ከዛ በቃ እኔ አላቀም የሆነ ነገር ስናገር ምናምን ሁሉም ይራር ሰው እኔ አላቀም እንደናችሁ እስቲ አንዴ ሞቅ ለራሳችሁ ምናምን አለው እኔ አላቀም መነገሩን አላቀም እሺ ከዛ ኔክስት ዴይ ነው የተነገረኝ በጣም ተናደድኩኝ በጣም ማዘንኩኝ ለምን ይነገራል በቃ ሰው ሊዝናና ነው የመጣው እና በዚህ ምክንያት ነውና በሁለት ምክንያት ነው በቃ አንድ የመጀመሪያ መድረክ ነው ወደ አሜሪካ ስትሄድ ለመጀመሪያ ጊዜ ነው ግዛለውን አትሞስፌር ማወቅ አለብህ እዛ ጋር የሚቀበለውን ምንድነው የሚቀበለው ሰው ምንድነው የምትሰጠው ምናም የሚባለውን ነገር ያን ይዘህ ነው ከዚህ ይዘህ ነው የምትሄደው ከዛ ሀዘኑም አለ ከዛ እንደምንም ተወጥተነው መጣን ስለምታቀኝ ማለት ነው እንኳን እስራኤል አይተኛል እንኳን አረኔ ችግር የለብኝ አይ ከዛ በኋላ አንጫጫው አሉ አዎ ከዛ በኋላ እግዚአብሔር ይመስገን ክብዬ መስክዬ እወዳቸዋለሁ እነሱ በጣም ምርጥ ጓደኞቼ ናቸው ምነው ሸዋ ጥሩ ዝግጅት አዘጋጀን ድጌ ሄዳለሁ አሁን ከበው ገዳ መስከረም በቀለ ምነው ሸዋ እጅግ አድርጌ አመሰግናቸዋለሁ እዛ የተቀበላችሁን ኢትዮጵያውያን በሙሉ የሙያ አጋሮችን ጨምሮ ድጋሜ እመጣለሁ በቃ ምን ልበል ገንዘብ ቀብድላኩልኝ ምነሾ ላክ እሺ ከባለቤት ጋር ስትተዋወቁ ረጅም ጊዜ እንደሆናችሁ ነግረኸኛል መጀመሪያ የፍቅር ፍላጎት ያሳየው ማን ነው አንተ እሷ አንነባሻሽም ሁለታችንም አርሰናል ልታይ መጣ ደብረ ዘይት እጄ ነው አርሰናል ልታይ መጣ በጣም ተናዳ ወደ መጣዳጃ ቤት እየታጠብኩ አርሰናል እየተመረ ነው አይዞሽ ምንም ያናደድ ነገር አለ አርሰናል ምን እጄ ምንም ያናደድ ነገር አለ ምናም ብዬ ነው ተዋወቅኩት ከዛ እንዲ ደረጀ ነህ እንዴ ምናምን ነገር አለች ከዛ አርሰናል ራሳቸው አርሰናል ራሳቸው አዎ እስካሁን አታስተውሰው አታስተውሰው እስካሁን እና በዛ እኔ ነኝ የታወቅኩ ከዛ ስልክ ተላወጠን 14 ዓመት ቆይታ በኋላ ነው እነዚህ እህቶች የማሰማር አለብኝ ቁም ነገር ምናምን ማሳየዝ አለብኝ በሚል ጠብቃኝ ማለት ነው ግን በመሃል ደረጀ ለምን አታገባ ምናምን ትባል ነበር ለጊዜው ትክክለኛው ልጅ አልመጣችም ወይም ትክክለኛው ጊዜ አይደለም ምናምን የምትልበት ኢንተርቪውዎች ነበሩ ከኔም ጋር ባለፈው ስለትዳር ስናወራ የሷን ኤግዚስት የሷን መኖር አናቅም ነበር አዎ አትናገሩ ተብለናል አትናገሩ ተብለን እንጂ ጋርልፍሬንድ ነበረች 14 አመት እና በመሃል ታዲያ ወዲያ ወዲያ አላልክም እኔ ወይኔ እያወከኝ እና 14 አመት ከሷ ጋር ብቻ ነበርክ አዎ እንዴ ይሄ የሚታማው ነገር ውሸት ነው ያው እንግዲህ ስትታወቅ አርቲስት ስትሆን የሆነ ነገር ስለሆነ አያወራል ሰውና ሳዩ የሚያምኑ ብዙአን ናቸው የሚለው መጽሐፉ ላይ ነው እንጂ አርቲስቶች ላይ እሺ ሳዩ የሚናገሩትን
ናዝን ላቸዋለን አይ ደሬ ለድፍረቴ ይቅርታ ግን አንተ ኮሜዲያን ነህ አረ እንደፈለክ ብያለሁ ራፉን በኮሜዲ ነው መዝጋት ያለብን ይሄንን ምራፍ እንድንዘጋ አንድ ኮሜዲ ስጠን ጫዋታ ተጫውተን እንትለኝ አንድ ጫዋታ እኔ በህይወቴ ወደዚህ ሙያም እንድገባ ያረገኝ እድሜ ልኬን ማከብረው አሁንም መቼም ለምን ተደሰ ነው ለምን ተደሰ ለኔ ለህይወቴ ደስታ ህይወቴን ሐሴት ከሚሰጡ ሰዎች ግንባር ቀደሙ ነው ለምን ጋ ሆኜ ብዙ ነገር ዝናናለሁ መንገድ ላይ ግን ሰው ያገኘው አሁን ያለው ትውልድ አያውቀውም አሁን ያለው ትውልድ ማን እንደሆነ የሚረዳው አይደለምና ባገኛችሁት ቁጥር አጫውቱት ሰው ነው የሚፈልገውና እኔ እሱን ቀልድ ነው የሚቀልደው ምክንያቱም እሱ ነው የሁላችንም አለቃ ንጉስ ከትላንት አብረን ነበር ሶስት ነገር ነግሮኛል አንደኛው አንዷ ቆማ አለ ቆማ ይሄን ሰው ያለቀው ይሄን ሰው ያለቀው ስትል የሆነ ሰካራም ሰውዬ መጀመሪያ መቼ ያስሽውና አለ አለ አንድ ደግሞ አባት ነው ልጁን ቁጭ አርጎ ሲተረት ነገር ይችል እሺ ተረት ተረት የላም በረስ አንድ ዶሮ ነበረች እሺ እሺ ካልካትማ ተባረርካት የሆነት በጣም የሚገርም ሰው ነው በጣም የሚገርም ሰው ነው እንደገና አንድ ሰውዬ ከብሔራዊ ሎተሪ እሱ አሁን የሚሰራው ነው አብረን እንሰራዋለን ታግዘዋለህ እባክህ አንተን ስለማውቀ ነው አንተ አሪፍ ሰው ነህ የሚሰራቸው ስራዎች አሉ ታግዘዋል አንድ ሰውዬ ሎተሪ ደርሷቸው ከብሔራዊ ሎተሪ በቦርሳ ገንዘቡን ይዘውታል ቼኩን 10 ሚሊዮን ብር እና ከብሔራዊ ሎተሪ ይወጡ ነው አለ በጣይቱ በኩል በኮንቲኔንታል እንዲህ ሲሄዱ አንድ የሚያቋቸው ሴትዮ ደህና ዋሉ አባ ስትላቸው ምን ሰምተሽ ነው ትላንትና ማማል አልሽኝም እንደዛ አይነት ካራክተር እየሰራ ነው ለምን አከብራለሁ ወዳለሁ አክብሩት እሺ ለምን በጣም ምን ወደው ብዙዎቻችንን የቀረጸ ታላቅ ኮሜዲያን ነው አሁን ያለበት ሁኔታ ትንሽ አሳሳቢ ቢሆንም ደረጀ ግን ከጎኑ በመሆን ሁሉ ጊዜም ያገዘው ነው ያለው በጣም የሚገርም መስዋዕትነትም እየከፈለ ነው ምክንያቱም ትንሽ የለመንህ ባህሪ አሁን እንዲ ሰዎች አብረውት መሆን የሚፈልጉበት ሰዓት ላይ ሳይሆን ብዙ ሰው በራቀው ሰዓት ደረጀ ግን ታላቄ ነው መሬ ነው አራያይ ነው ብሎ ደረጀ ከጎኑ አለ በዚህም እንደገና ላከብርህ ፈልጋለሁ ምክንያቱም እኔ ራሴ እንኳን ለመንህን ላገኘው አልቻልኩም አልተነሳሳሁምና ከራሴ ጀምሬ መወቀስ አለብን ራሳችንን አንተ ግን ሳትሰላች ከጎኑ ሆነ አብረህው ስላለ ምስጋና ይገባሃል ደሬ እጅግ በጣም አመሰግናለሁ ክብራን ኢትዮጵያውያን ይህ ጨዋታ ከቴዲ ጋር ነው ሴባስቶፖል ፊልሞች ከኢትዮጵያ ቴሌቪዥን መዝናኛ ጋር በየሳምንቱ በዚህ ሰዓት የሚያቀርበው ነው ወደሚቀጥለው ምዕራፋችን እንሄዳለን ከመቀመጫችሁ ሳትነቃነቁ ጠብቁን እኔና ደረጀ ተመልሰን እንመጣለን ክብራን ኢትዮጵያውያን ተመልሰን መተናል ስካውን ከደረጀ ኃይሌ ጋር ባለን ቆይታ እየተዝናናችሁ እንደሆነ ተስፋ አደርጋለሁ ደሬ እንደገና ጥሬና አክብረህ ስለመጣ ከልብ አመሰግናለሁ አሁን ከጀርባ የተሰኘው ምዕራፋችን ላይ ደርሰናል ከዛ በፊት አንድ ሁለት ጥያቄ ጠይቃለሁ ለምንድን ነው ቦርቧራ የተባልከው የሆነ ፊልም ሰርተናል ማስተር ሳውንድ ሙዚቃ ቤት ጽጌ ጋር በግቢው ሚልና እዛ ጋር ያለው ካራክተር አስረስ በቀለ ነው አስረስ በቀለን ያን ካራክተር ስንሰጠው ለየነነችን ስም አወጣ ለጥላውን ልፈነ ኮረንቲ ለዳኒ ቁንጮ እንቁላል ምናምን አለና ለኔም ቦርቧራ ያለኝ ቦርቧራ ነው በቃ ተመም ቦርቦር ነው ቦርቧራ ነው አዎ ቦርቧራ በዛ ስም ነው እና በዛው ቦርቧራ ይልሃል አሁን እሱ አዎ ቦርቧራ ይሉኛል ብዙ ሰዎችም ይሉኛል ቦርቧራ ይልሃል እኔ ልበልህ ካሁን በኋላ ቦርቧራ ትችላለ ቦርቧራ ያው ተመልካቾችስ ቦርቧራ ይበሉ ይበሉ ቦርቧራ ይበሉት የላጤና የባለ ትዳር ቀልድ መልካቸው እንዴት ነው አሁን ላጤ ሆነ ብዙ ቀልደሃል አሁን ደሞ ባለ ትዳር ሆነ እየቀለድክ ነው እንዴት ነው ቀልዶች ላይ ትንሽ ደርዝ አበጅተዋል ትዳር ከያዝከው በኋላ ሳታውቀው አዎ ሳታውቀው ታወራና ገብተበት ስታውቀው ደግሞ በይቀርታም በመጸጸትም ትኖራለህ ማለት ነው ሳታገባ
ስለትዳር ሳታየው ስለትዳር ታወራለ ገብተህ ደሞ ስታየው ብዙ ለውጦች አሉ ውጭ ሆነ ስታየውና ገብተህ ስታየው ትዳር ጥሩ ነው ብዙ ሰዎችም የሚወዱት ሁሉም ነገር ወደ ቤት ሲከተት ነውና ያኔ በላጤነት ዘመን ላልነው ነገር በጣም ይቀርታ አይ ቆይ ቆይ ይቅርታ ከማለት በፊት በላጤነት ዘመን ይቅርታ የሚያስብልህንና ያወራሁን አንድ ቀልድ ስጠን በላጤነት ዘመን አንድ ቀልድ አለ ምንድነው ተጋቡ ከዛ እንትን ሆነ ምንድነው መልስ ምናምን አለቀና ከዛ ብታይ ብዙም እንትን አይደለም ባልየው ብዙም እንትን አይደለም ቤቴን ትዳሬ ምናምን አይደለም በቃ እንትን ኬርለስ ነገር ሲሆን ጣራች አንድ ቀን ቁጭ አረጋችና አንተ ቬሎ የለበስኩ ቀን ትዳሬን ያከበርከው ቬሎ ሲወልቅ አንተም ልብህም አሳብም ከዛው አብሮ ወለቀ አንተ ትዳርን አታከብር በቃ አንተ እኔ ቬሎ ያረኩ ቀን ያከበርከኝ በቃ እኔ እሄዳለሁ ምናምን የት ነው የምትሄጂው በቃ ቤተሰቦቼ ጋር እሄዳለሁ በቃ ምናምን ነገር ሻንጣው ምናምን አዘጋጅታለም እዛ ጋር አርጋለች ከዛ 10 ብር አወጣና ሰጣት ምንድነው መሄጃ መመለሻይስ እና ይሄንን እንግዲህ ከላጤነት እንትን ነው አሁን ገብተህ ስታየው 10 ብር አይደለም ተታወጣው ምን አረኩ ምን አጠፋው ወለቁ ጭ ብለ ታወራለ ምን አጠፋው ተንከሳለው ሰው እንዳይሰማ ምናም ብለ አስተካክለ ወላመን ሻንጣውን አርገ ቁንጫን አንድ እንዲህ ተስምና አንድ ፊል ለፊስ ስም አስተካከለ ይሄ ነው አሁን ወዲያ ከጀርባ እንሄዳለን ዲኬቲ ሰርታል አዎ እሺ እና በጣም ብዙ ኮንደም አከፋፍላል ይባላል አከፋፍልና እንትን ማለት ሳይሆን ፕሮሞሽኑ ነበር ስንሰራ የነበረው መድረክ ላይ ስንሰራ ግን ለምን ጠይቀው ጥያቄ ሲመለሱልም እንሻለም ነበር በዛ ነው እንደው ሌላ ኮንደም አከፋፍልክም እንዴ በግል አረ እሺ ንስማ መጠጥ እየተጠጣ ምናምን እሱም ቢራ ይዘው ሌሎቹም ቢራ ይዘው ለስላሳጄ እንቀመጣለን እየሰከሩ ምናምን ሲመጡ እኔን ለመሸኘት ከመሄዱ በፊት እየጠጡ ሲመሱ በጊዜ ነው የሚወጣው አ ሞቅ ብሏቸው ወደ ሁኔ አዝማሚያቸው አላመርካለው ምንድነው የሚያረጋው ዳሪ ሁሉ ጊዜ ኮንዶም ይዞ ነው የሚመጣውና ኮንዶም ሰጥቷቸው ነበር የሚሄደው ይሄን አስተውሳለሁ ይሄንን ያህል ጥንቁቅ ነው ያኔ ኤችአይቪ ይሄን ያህል ብዙ የታወቀ ነገር አይደለም እሱ ግን በጣም አርቆ የሚያስብ ሰው ነው ያን ጊዜ ኮንዶም ያድላቸዋል እና እነኚህ ጓደኞቹ አንድ ቀን የልደት በዓሉ ላይ እንደተበቀሉ ታስተውሳለሁ ካርቶን ሙሉ ኮንዶም ነው ሰጥቷ ይዘውለት መጥተውና ይሄን አስተውሳለሁ አርቆ ያስብ ነበር እና አሁን አንድ ጓደኞቹን ሲያቸው ይሄንን እድሜ ስፖንሰር ያረጋው ደረጃ ይሆን ምናምን ላለው ምክንያቱም ብዙ ጊዜ እንደዛ ያደርግስቸው ስለነበር ይሄን አስተውሳለሁ ዲኬቲ ከሰንሰራ እዛ ድረስ ነበር ያስለመዱ ስለዚህ ነው የሚያሳየው እኮ ይሄ ዲኬቲ ኮንደም አከፋፍል ብለው የተወሰነ ጊዜ ስራ ሰጥቷል ከዛው እጭ ግን አንተ እንደውም ከተሰጠህ ያላፊነት ሰዓት ውጪ ከሚከፈል ሰዓት ውጪ ትርፍ ሰዓት ሁሉ እየሰራህ ነበር ማለት ነው። አዎ አዎ እንግዲህ ይሄንን ታገል ያስተውል ነበር ማለት ነው። እኔ ያኔ ምንም አላስተውስም። እና ምን ተሰማ ለልደት እኮ እንደም ሲሰጡ? ምንም ያው ለነሱ ነው መልሽ ማከፋፈል። እሺ ሁለተኛው ከጀርባ ጥያቄ የውሻ ቋንቋ ትችላለህ ይባላልና በጣም የውሻ ቀልዱሉ አለ ውሻ በጣም ታለምዳለ ይባላልና በየሰፈሩ ውሻ ሲያይ በቃ ቁጭ ነው አሉ የሚለው ምንድነው ምክንያቱ ሚስጥሩ ማለት ውሻ ማለት እኮ የሰው ልጅን መጀመሪያ ከለመዱት እንስሳት እኮ አንዱ ነው ውሻ እኮ ነው ተኩላ ምናምን ነበሩ ተኩላ ምናምን የሱ ዝርያ ነው ውሻ ግን የሰው ልጅን የለመደው መጀመሪያ ውሻ ነው ከዛ ስታውቅ ደግሞ ውሻ ማለት ታማኝ ነው ውሻ ማለት ምንም ነገር ብትሆን ሰው ሞቶ እንኳን መቃብሩ ጋር ቁጭ ብሎ የሚጠብቅ እኮ ነው ውሻ እና ውሻ እወዳለሁ እኔ ውሻ ቢያወራ ብዬ ሁሉ አስባለሁ ቢያወራ እንደው ቢናገር ሁሉ ብዬ አስባለሁ ብዙ ጊዜ ተናግሬዋለሁ ዛሹ ስጋ ቤት ተቀምጬ ከቄራ ስጋ መጥቶ ተሸክሞ ሰው ይዞ ሲገባ በመደዳ ይመጡና እንደዚህ አንድ 20 ይሆናሉ መጥተው እንደዚህ ነው የሚያውት ስጋውን እንደዚህ ያስገቡታል በቃ እንደዚህ ያሉ ያስገቡታልና አሁን እነዚህ ቢናገሩ በየማስበው ምን እንደተካለ አይሰው ሌሊት ከሌባ እየጠበቅኩት ካውሬም ከመንም እየጠበቅኩት ብቻውን ይበላል አይሰው ምናምን ይሉ ይመስላል ሹቹ ህፃናትና ውሻ በጣም ነው የሚወደውና
Badam bunu niaya cunna, andan di manggala yehiden, kamu aitu suko, lumi do, baka lijo cun siai malas nuna, badam bu interakti arakan. Ushucu, ye mera gutu negarula yael, niaya masalam, dieten dia mera tak. Mendingna, mitayo. Leras jam saat kamu ushucu niaya cual. Awi, alas tual nemenjiko ushako, emigar mensasan. Askidim mateniat. Salon sofa lain amu tono. And ait iwan negara yang juta belai gabash malah tu, pasti begiba. Berkhafta dan orang cuci setel. Miao, belah aku tak masalah bertanya. Usha gan ini tiada demi kata leta gan. Mat alak ayat mana mana negara nubak ada setahu naik orang. Bak ada usha dalam yang tu. Enam, no, lelaki saat komunikasi teragak lekan nasuga. Aiy, bak ada raga belas tas tu lacu negara mana negara lacu. Andi negara negara lalu. Antara hiji, mendengar pastor hiji, mendengar hiji, kahwana ya habtam makina ust, andu shawata. Besan salah tu nanti azu, zabanya one azu. Lizi yalun, mula asuh tu gol golan, mana mihalu shano, leh skat tu betul. Antara yang amat tu tenna, tapi anda zizot makina one jasa sekarang, anda zizot dikata dia gabano ushau. Zaga kaya gorena tada daru cikari, yaitu nyaci setu shalich. Wow, alich. Azat zorro bulu sehat, ini alich. Ane awas asbab, ane ni mana as ketua ini. Ane macam ni. Anda setahu cew, eh cew, show cew, eh cew. Raga bela cew, cew. Esy. Demi tiaw, niaw kamalat. Mana izal lah nak. Lahan dom, abrona cew kait tegar. Esy. Kaya magbah tebefit, and kesah kesah mentuk anak landun, betam atau dom ibal nampar. Mungkin no matu dom. Hah? Kamu agak baca befit, anda matu dokan nampari pala. Di mana demo so tanah kerundi? Al minuman tak takkan matu dokan ilam? Ani, matu dokan? Ya, abtial lah fabbat kan, abtial lah fabbat kan. Lihat matu dokan, matu dokan kedamin, matu dokan. Senyundi. Udah naik udah. Dereje. Awawawaw. Aku datang sedek. Da lilau cukan bersoai kapal. Nabi cenyan umi ono. Izan ni nong. Urur no. Ya terdar negar amrus imimat amalat no. Na. Izanu ya hal demo. Kasaum selamai taja. Izan kan no demo skripto cun. Ya film skripto cun. Ya rasun skripto imisafu. Wa demo ya tersatun skripto imiat ano. Urur no. Na. Ini negaru. Hud ya, hud nada rezeki yalan, busuk zin kalau dapat halan. Ah, wahsyon di. Ah, anta mai lama malu dokan alkeniko. Agak bau kahun. Kau kau agak waktu befit kau ni alkeniko. Alken? Tade. Alken. Waktu befit alku. Kau alkeniko. Esyahun sudin tuat datar. Aw. Maknanya tu? Yes wakarno. Eh? Yes wakarno, kau swagar ni nyawa. Pecahinar lu. Sa. Ane huden unutun no. Kolum kasihnya sekarang kami abu rohun, na orang kan, bagai misteri kan, lalu jocin enten Sevastopol cinema, mana ni lalu? Ini hanya bicara ni, ni bukan itu alat tu, but ambang cara bermana itu. Na bagai agen dalam skrip tata halau, mesafon mesafalau, mesarahun sarah, sarah betul baru hodin. Aongen, kami agak baca befit nolak kerja. Esy, ke ahuna balai bintar ke magenanya tu befit senti fikir agak rujuk baru. Oi, hulat tu esos tulian uchil alu alu asim lemon. Zawi dapat rezeki tu lagi nak berjalan, tak ada lagi cuma. Kaza lela, ay, awak salah gabo rasa. Awak ni rasa? Awak cari lah. Baca lah mana. Asal saja. Aw. Saya fakar itu ada kan, kalau kita sebut tu, si fakar guna kalau, si fakar kalau lemben mosen, mosen ini macam lain masalah ni. Awak nak doa antum kalut, lela atas itu alat. Masa zaman itu, tu macam mana tu? Barakah syarikat. Bukan agar lain sahaja arah tu amat yang utal. Bafit gerai kawan bar. Fakar ini cuma bezat misalnya bar. Malaysia tak kata. Sebabnya dalam Malaysia tu misalnya sahaja fakta. Anda orang asrama istana tak ada yang fikir alat tu. Asrama itu mana? Baga kucu bela, suah kucu bela, dia macam mana tu? Kalau ia garu, sabah sabah lu malah. Menim suah lagi, tu no suah.
እስከ መጨረሻ ሰዓት አስቀየማቸው ማለት ግን ለምን እንደማውሰን ግን አላቀም ይመስለኛል ቤተሰቡን ስለሚወድ ያንን ፍቅር የቤተሰቡን ፍቅር ላለማጣት ይመስለኛል አዎ ይሰማ እንዴ ቤተሰብ መምራ ያረገኝኩ ብዙ ውሸት አለው ኮሜዲያን ነው አትፈረድበት እሺ ስለዚህ ብዙውን እንደቀልዱ ሰደው እንደቀልዱ ሰደው አሁን ስላገባህም ጭጫ ሳይሆን እንደቀልዱ ሰደው እንዴ አንተ 15 ምናምን ብዙ አለው ሲል ላከፋፈል ነው እንዴ ምንድነው ሞክረው እሺ ኮሜዲያን ስለሆነ እንደቀልዱ ሰደው አልዋሽም እኔ ቀድም ሀብቴም ትኩ በጣም የተዋጣለት ገጣሚና ደራሲ ነው ብለኸኛል ያንተን አልነገርከኝም አንተም ራስህ በጣም የተዋጣለት ገጣሚ ነበርክ ግን አይታወቅም ገጣሚ መሆነ እስቲ ከግጥሞችህ አንዱን በልልኝ አጭሩን አስተው አላስተውሳቸው አሁን አሜሪካ የጻፍኩት ነው ጓደኛዬ ወይም ፍቅረኛዬ ወይም አንድ ተዳራጋርም ሊሆን ይችላል የላከችልኝን መልእክት በግጥም ነው ብዙ ነው ግን መዝጊያው ነው ማቀው ብቻ ምንም ይሁን ከዚያ ስትነሳ ምንም አልፈልግም ስኳር እንዳትረሳ ስኳር አልነበረ ማለት ምክንያቱም አሜሪካ ስትሄድ ጂንስ ትባላለ ስኒከር ትባላለ እንትን ምናምን ሂውማን ሄር ምናምን ነገር ቻፕስቲክ ምናምን ነገር መዋቢያ ምናምን ነገር ትባላለህና ለምን እኔ እንደዚህ ብባለስ ብዬ ጻፍኩኝ ስኳር እንዳትረሳ እንድነስ ለግጥም የተባለው ደረጀ ግጥምም ጎበዝ ነው ገጣሚም ነው ያነባል በጣም አንባቢ ነው እሱ ግጥም ሲጽፍ እንደወረደ ነው የሚጽፈውና ስረዝድልዝ የሚባል እሱ መዝገበ ቃላት ውስጥ የለም ስረዝንም የሚያቋም በቃ ሙሉን ጥርት እንዳሰበ ቁጭ ማረግ ይችላል ጥሩ ግጥሞች ይጽፋል ብዙ ያስቀመጠ እኔ ራሴ ከመቶ ምናምን በላይ ግጥሞቹን አይቻቸዋለሁ እና ታተሙ ቢወጡ በጣም ደስ ይለኛል እኔ በኔ በኩል ማለት ነው በነገር ላይ መጽሐፍ አለኝ ትዝታ ሲጨለፍ አለ ከዛ አንዳንድ ነገሮች እና ሌሎች የሚል አለ አሁን ከአሜሪካ መልስ ደግሞ ራሱ በዛ ባስረስ መነሻነት በዛ አጠንጥኝ የጻፍኩት የሚሊየነሩ ፍዳ የሚል መጽሐፍ በቅርቡ ይወጣል ስፖንሰር አድርገኝ እሺ ትዝታ ሲጨለፍ ምን ያህል ኮፒ ታተመ ያገኘው ምላሽ ምን ነበር ጥሩ ነው ቁም ነገር መጽሔት ላይ ጽፍ ነበር ታውቃለህ ቁም ነገር ላይ የምጽፋቸውን ጽሁፎች አንድ ላይ አድርገን መጽሐፍ አረጋናቸው ተመራ ቁም ነገር ጋራ አሪፍ ነበር እዛ ጋር መጽሔቱን ያላገኙ ሰዎች በመጽሐፍ መልክ እንዲያገኙት ማድረግ አንድ አላማችን ሁለተኛ ደግሞ እኔ አብረን ስንጫወት ታውቃለህ ስንበላ ስንጠጣ ስንሰበሰብ መሳቅ መጫወት ነው እነዚህ ነገሮች ለምን ይባክናሉ በሚል ነው ቁም ነገር ላይ መጽፈው ለምን ይባክናሉ በቃ መስራት ካልቻልኩኝ ወይ በቲቪ ወይ በዲቪዲ ወይ በፊልም መስራት ካልቻልኩኝ ለምን ህትመት ሚዲያ ላይ ቁጭ ብሎ አንድ ቀን ከው የሆነ ነገር ይሆናል በሚል ጽፌ ማለት ነው እዛ ጋር የጻፍኳቸውን መጽሐፍ አረግናቸው ጥሩ ምላሽ ነበር ቻፓል ተገኘበትም ቻፓ ማግኘቱ አይደለም አላማዬ በቃ ሰው ጋር መድረስ ራስን ማሳየት ኮሜዲ ነው የምሰራው ምናምን ሰራለ ስለዚህ እስኪ በዚህም በኩል ደግሞ እንዲህ ነኝ ማለት ማሳያ ነው ራስ አሁንስ የሚሊየነሩ ፍዳ በቃ ህትመት ላይ ሊገባ ነው አጫ ያው አሜሪካና ሀገር የጻፍኳቸው ግጥሞች ናቸው ከዛ ደግሞ አጫጭር ስቶሪዎች ናቸው እኔ ስጽፍ ከእውነተኛ ገጠመኝ ተነስቼ ነው የምጽፈው 90% እውነት ነው ምናልባት የቦታ ወይም የስም መቀር ካልሆነ በስተቀር ስጽፍ እንደወረደ ነው የምጽፈው እንዳሉት ማለት እሱን ያካተተ መጽሐፍ ነው ሰው ጋር ደርሶ ጥሩ ምላሽ አገኝበታለሁ ብዬ አስባለሁ እጽፋለሁ ጻፍ እሺ ጻፍ ቢል ነው እሺ የመጨረሻ የከጀርባ ጥያቄ የስንት ሙዚቀኞችን ዘፈን ገምግመሃል ወይ ብዙ መገምገም ሳይሆን እኔ ገምጋሚ አይደለሁም እኔ ሙያተኛም አይደለሁም ያሬድ ሙዚቃ ቤትም አልተማርኩም ሙዚቃም ማቀው ምናምን ነገርም የለም ግን ሲጀመር ሙዚቃ አደምጣለሁ ኢትዮጵያዊ ሙዚቃ አደምጣለሁ የትኛውንም ቢሆን ሳደምጥ ውስጤ የቀሩ ነገሮች አሉ ስለዚህ እንደ አድማጭ የሚሰሙኝ ነገሮችን ወደኝቼ ካማከሩኝ አማክራለሁ ወይም ሐሳብ ሰጣለሁ እና ብዙ ከብዙ በላይ ለነገር ይችላልው ግን በዋናነት የኔ ጓደኞች አብረን ናስቲና አዳምጠው ናስቲ ምናምን ብለው አብረውኝ ሙዚቃ ማደምጥላቸው ወይም ሐሳብ ምን ለዋወጥ ጓደኞቼ ማሪንጎ አፈወርቅ
ጎሳይ ተስፋዬ አብነት አጎናፈር አረግዬ እኔ እሱን ገምጋሚ አይደለሁም ግን እንዲህ ነው ምን ባባል ማለት ነው ፀሐይ ዮሐንስ እና ማለበለ ብዙዎቹ ነው ጋር እናወራለን ምክክር ነው እንዲህ ቢሆን እናምን ነገር የበርካታዎቹን ሳይወጣ በፊት አንዱ የሚያስገመግሙት ከሚያስገመግሙት አንዱ ደረጀ ነው እና ደረጀ ከሚገርም ነገር ምን መሰለ ስለ አንድ ዘፈን መረጃ ከፈለክ ደረጀ ጋር ሂድ ነው የሚባለው የፈለከውን አይነት ዘፈን ዘፈንለትና ማን ነው በለው ማን ነው ዜማ የሰጠው መቼ ወጣ እንዴት ተሰራ የሚለው ነገር በቃ ኢንሳይክሎፒዲያ ነው ማለት ይቻላል ኢትዮጵያ ውስጥ ላይብረሪ ማለት ይቻላል የማያቆ ዘፋኝና ዘፈን ይለ ሙዚቃ አሁንም በድሮ ካሴት ነው የሚሰማው ሲዲ እንኳን ሰምቶ አያውቅም ያቺን ነው የሚሰማው የማያቀው የዘፈን አይነት የለም እያንዳንዱ ዘፋኝ ያቀዋል የዘፈን ካሴት ምናልባት እሱ ቤት ውስጥ ብትገቡ ምናልባት እንግዲህ ከብዙ ሺህ በላይ ካሴት ይኖር ይሆናል የካሴቶቹን ብዛት የሲዲዎቹን ብዛት ስለ በጣም እንደው የኮፒራይት እንትን የሚሻለመው ቢሆን ኦሪጂናል ነገሮችን በመሰብሰብ በቃ ትልቅ ዶክመንት አለው ብዬ ነው የማስበው ላይክ ላይብረሪ አይነት ነገር አለ ካልከው ውጭ አይደለም ክብራን ኢትዮጵያውያን ከጀርባ ይሄንን ይመስል ነበር ተመልሰን ስንመጣ ደግሞ ከፊት ለፊት የተሰኘው ምዕራፋችንን እንደዚሁ እዚ ያለው ምዶቻችን እና ደረጀን የሚያፈጥጡበትን ካልመለስን የሚቀጡንን ከመለስን ደግሞ ምንገላገልበትን ምዕራፍ ነው ተመልሰን ይዘን ምንመጣው ሳትነቃነቁ ጠብቁን ይህ ጨዋታ ከቴዲ ጋር ነው ሴባስቶፖል ፊልሞች ከኢትዮጵያ ቴሌቪዥን መዝናኛ ጋር በመተባበር ዘወትር በየሳምንቱ በዚህ ሰዓት ያቀርባል ተመልሰን እንመጣለን ክብራን ኢትዮጵያውያን ተመልሰን መተናል ይህ ጨዋታ ከቴዲ ጋር ነው ሴባስቶፖል ፊልሞች ከኢትዮጵያ ቴሌቪዥን መዝናኛ ጋር የሚያቀርበው ሳምንታዊ ፕሮግራም ዘወትር በየሳምንቱ በዚህ ሰዓት ታገኙናላችሁ ዛሬ ያለነው ከኮሜዲያን ደረጀ ኃይሌ ጋር ነው እጅግ ደስ የሚል ጨዋታ እየተጫወትን ነው ደረጀ ምንም አልቆጠበም ያለውን ሁሉ እየሰጠን ነው አሁን ትንሽ የሚንገረገብበት ሰዓት ላይ ደርሰናል ይህ ፕሮግራም ከፊት ለፊት ነው ከፊት ለፊት ደግሞ እዚህ ያሉ እንግዶቻችን የ ፈለጉትን ጥያቄ የሚጠይቁትና እኔንም እሱም እኔን ይጠይቃል አንተም እኔን ልጠይቅ ትችላለህ እነሱም ሊጠይቁኝ ይችላሉ የመለሰ ሰው መለሰ ነው ይድናል ካልመለሰን ግን እንቀጣለን ማለት ነው የቅጣቱን ቃሪያ ሚጥሚጣ ጤናዳም እና ሌሎችም ቅጣቶች አሉ የፈለጉትን ነው የሚቀጡት መቀጫችን ቃሪያ አለ ሚጥሚጣና ጥሬጫው አለ ጤናዳም አለ ከዛ ሌላ ደግሞ እነሱ የሚፈልጉትን ቁጣት ይቀጡናል ማለት ነው ኤርሚያስ ጻሃይ የኢ-ለርኒንግ የትምህርት አቅርቦት ነው ዘመናዊ የኢ-ለርኒንግ ህፃናት በየቤታቸው የሚማሩበት ትውልድ የሚቀረጽበት አዲስ የማስተማሪያ ስራ ይዞ የመጣ ወጣት ነው እንደገና ደግሞ ሁለተኛው ጠያቂያችን ዮናስ ጂ አለሙ ይባላል ከላስ ቬጋስ የመጣ ዳያስፖራና ኢንቨስተር ነው የልጃብታ ሶስተኛዋ ደግሞ ማህሌት ነች ሞዴላችን ነች ጥያቄ መዘውሩን ምታዞርልንና ከዳኝነቱና ከጥያቄውም ጋር አብራ ምትሳተፍ የኛ ባልደርባ ነች አሁን ጥያቄውን ለነሱ ሰጣለው እነሱ ይጠይቁናል ማለት ነው የመጀመሪያ ጥያቄ ለቴዲ ለኔ አዎ እሺ ሶስት ማዘን ሲቀረጽ በነበረበት ሰዓት ሜክሲኮ ላይ ቀረጻ ነበር ታስታውስ እንደሆነ ማብሬ ነበርኩኝ የቀረጻ ቀናችን ሜክሲኮ የገባንበት እና የቆየንበት ቀን ስንት ቀን ነው የገባንበት ቀን መቼ ነው መቼ አመተ ምህረት ይዘጋጅ የቆየንበት ቀን 3 ቀን ነው እሺ መቼ አመተ ምህረት መቼ ቀን ገባን በ2005 አመተ ምህረት ነው መቼ እንደሆነ አላስታውስ ስለዚህ አቀብልልኝ ተዘጋጅተን ጤና አዳም በሚጥሚጣ ትበላለህ እየነክ ዋ
እኔ አመተ ምህረቱን አመል ላይ ጎበዝ ነኝ። እሺ ለደረጀ ደግሞ ጠይቀው ጥያቄ አንድ እንድትከቱ የደረጀ ጥያቄ ደግሞ ሼክ መሐመድ አላሙዲ የታሰሩት መቼ ቀን ነው ስንት ቀን ሆናቸው? ጎበዝ ይብለኛል አለ ቀላይ? አዎ ስለዚህ መቼ ታሰሩ ስንት ቀን ሆናቸው? አራት ወር ሆነ። አረለ ሶስት ወር ሆናል። እቴ አሁን ምንድን ያለ ነው? ሚያዚያ አይደል? እዛ በፊት መጋቢት የካቲት 3 2010 ሮብ ቀን አረለ ስለዚህ ለደረጃ ደግሞ ምን ይዘጋጅለት መሰለ? ኮስቲ ቆይ አንተ ጠናዳም በእንትን ነው አንተ ሚጥሚጣ በጥብጦ ይጠጣ አትሊስት ሱጥ ነው ሚጥሚጣ በል በውሃ በጥብጦ ይጠጣ ሆዴን አሞኝ ነበር እንደው ሆዴን አሞኝ ነበር አብዩ አታብዩ በቃ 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 አይ ቀደም ተባሪ በቃ በጣም ሆዴን አሞኝ ነበር አሞኝ ነበር አንተ ያዛ አንተ እንዴት ደስ ይላል በእናትህ ምን ሚጣበው እንዴት ደስ ይላል አይ ያን ጎላችሁ አይ ዛ ዛ አይ ደጥ ቆጥሩ ወደ ቤት ይሄዳሉ። ጥሩ ነው። አይ ጥሩ ነው። ጥሩ ነው ወደ ቤት ይሄዳሉ። አሪፍ ነገር ነው እንደውም የተማርኩት። ይሁን አሪፍ ነገር ነው የተማርኩት። ጥሩ ነው። አይ ጠጣለ ችግር የለውም። አይ ጠጣ። ሌላ ጥያቄ? ለሁለታችሁም አንድ አንድ ጥያቄ አለኝ። እሺ። ከደረጃ ላስቀድም። እሺ። የሽመ ቤት ዱባልና ያው ብዙ ስለ ዘፋኝ ታቃለ ብዙ ስለሚታሰብ ማለት ነው። እና ኬኔዲ መንገሻ አብረው ያወጡት ካሴት በስንት አመተ ምህረት ነው? ከነሱ ውስጥ እንደ ሁለቱም ሆነ ራስን ያቀባበልክ ዘፈናቸው ልት ይዘፈኑ? ደረጀ ماشي የመጀመሪያ ጥያቄ የመጀመሪያ ፍቅርህን የጀመርከው በስንት አመተ ምህረት ነው? እና ከማን ጋር ነው ታስታውሳታለህ? ከኮሜዲያን ፍልፍሉ ከኮሜዲያን ደምሴ ዋኖስ ከኮሜዲያን አሌክስ ከኮሜዲያን ጥላውን ልፍነህ